እባላለሁ። በየጨረቃ 01 ቀበሌ ነው የምገኝ። የስራ ድርሻ የወጣት ዘርፍ ነኝ፣ ኃላፊ ነኝ። እኛ ቀበሌ ያው ህዝብ አርሶ አደር አብዛኛውን በዚህ አካባቢ አርሶ አደር ነዋሪ ስለሆነ ከተማ ብዛት ስራ ስለሌለ ያው ያሉ ሰብሎችን እያሰበሰብ እንገኛለን፣ ቤትም እያስመረግ እንገኛለን። በተቻለ ደግሞ የሌላቸው ወገን ደግሞ እንትን የሌላቸው አዝመራ ምናምን የሌላቸው ህዝቡን ተወያይተን በህዝቡ ልክ ብር አዋጠን የቤተሰብ ማያ እየሰጠን ነው። የቀረ አሁንም ወደፊትም በራያቸውንም ሁሉንም ማሽላም እየፈለፈልን እንገኛለን። ለወደፊትም ያው እንሰለፋለን። ላለው ጦርነትም ሆነ ለማንኛውም ያው እኔ ብቁ ነኝ ብዬ ተቀምጫለሁ። እንዳለ እንደወጣት ዘርፌም ዛሬም ነገም እንሄዳለን እየተባለ ነው። ሁሉም እየተሰለፈ ነው። ያው በልዩ ኃይልም በመከላከያ እንደዚህ ይገኛል ጨረቃ ማለት ነው። እነሱ ሲሄዱ ራሱ አገር ከሌለ ኑሮ የለም፣ ቤተሰብ 4-5 ያላቸው ናቸው ይሄዱ፣ አገር ከሌለ መኖር የለም በማለት ነው ይሄዱ። ሌላው ህብረተሰቡም እነሱን ተረድቶ እንሰለፋለን አስተዋጽኦም እያደረገ በግዳፍ በቃ የተለያዩ ግዳፍ እያደረገ ነው የሚገኝ እንደኛ ከተማ በጣም እነሱም ደህና ነን ችግር የለውም እናንተም ወደፊት በቃ የምትፈለጉ ከሆነ ብትመጡ ችግር የለም እያሉ ነው በስልክ የሚነግሩን። አሁንም ወደፊት እንሰለፋለን እንደ የጨረቃ። እኔ አቶ ወርቅ መንገሻ እባላለሁ። የጨረቃ 01 ቀበሌ ነኝ። አበሬ እንደ ወንድሞቼ እንደ ጓደኞቼ አበሬ በክተቱ ገብቼ ነበረ። እኔ የሽኳር በሽታ ስላለብኝ አገሩ ምኑ ወረዳው ማይቶ እዚህ አንተ አገልግል አሰራ ስላለኝ አሁን እያሰለፍኩ እያሰራው እየቀሰቀስኩ ታስተዳዳሪ ጋር እየሰራው ነው። የጓደኞቼን እነሱ በዚያ ተቀምጠው እኔ እዚህ ማሰራት አለብኝ እኔ እያልኩ እያሰራው ነው ያሉ። ዛሬ ይኸው ማሽላ ቆረጣ ወደ 2 ላይ ጤፋ ጨዳ ሰደናል። 10 ሰው መድበናል። እዚህ ደግሞ ይኸው አሰልፈን ደግሞ እያስመረግ ነው ያለ። የዘማች ቤተሰብ ቤት እየመረግ ነው አሁንም ያለን። ምንም ነገር የምናስከፋው ቤተሰብ በጣም የተወደደው ምንም ነገር የለም። ብቻ ሀገራችን ሰላም ለመሆኑ ነው የፈለግ ነው። በጣም ነው የምንንከባከብ። ምንም ችግር የለም። ለሁሉም ስራ እንሰራለን። በተግባር በሁሉም ነገር እንተባበር።